ተናስተን ተከብራችሁ ዕለታዊ ሬዲዮ አድማጮች ዕለቱን ዕለታዊ ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁን አብተማሰፋና ታምሩ ገራን የዛሬ ጥቅምት 14 ቀን 2015 ዓመተ ምህረት ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የዋት መሪ መግለጫ በደቡብ አፍሪካ የተጀመረው ድርድር ጉዳይ መከላከያ ስለ ትግራይ የአሜሪካ አስተዳደር ይንቃ መባል የጉራጌ ዞን ሹምሽር የጅምላ መቃብር መገኘትና የአቡኑ ጥሪ ሩሲያ በነ ፈረንሳይ ላይ ያቀረበችው ጠንከር ያለ ወቀሳና ሌሎች ወቅታዊ ዜናዎች አሉን። ዝርዝሩን ነሆ። የህወሓት መሪ በመከላከያ ሰራዊቱ በትግራይ እየደረሰባቸው ያለው ወታደራዊ ጫና በከፊል አመነ ከአማራ ህዝብ ልክ ሱዳኒ ቀርበናል ያለው መሪ ዛሬ የአማራ ታጣቂዎችን መለማመጥ ጀምሯል። የመከላከያ ሰራዊቱን ጨምሮ ጥምር ኃይሉ በትግራይ እየወሰደ ያለው ወታደራዊ እርምጃ ተከትሎ በሽብር ቡድኑ ላይ ከፍተኛ ወታደራዊ ኪሳራ ሲደርስ እንደነበር ተደጋግሞ ሲገለጽ የነበረ ቢሆንም የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ዛሬ በትግራይ ለሚገኙ የሽብር ቡድኑ ለሚቆጣጠራቸው ልሳኖቹ በሰጡት መግለጫ ጊዜያዊ ድል ያሉት ወታደራዊ የበላይነት በመንግስት በኩል መያዙን በከፊል አምነዋል። በትግራይ ውስጥ ጥምር ኃይሉ በረገጠባቸው ቦታዎች ሰባዊ ጥፋት እንዳደረሰ የከሰሱት የሽብር ቡድኑ መሪ አዲስ ወረራ ባሏቸው በተከፈተባቸው በሰሜን ምዕራብና በማዕከላዊ ዞኖች በሰላማዊ ሰዎች ላይ ጥቃት ተፈጽሟል በማለት ከሰው ጊዜያዊ ድል ተቀዳጅቷል ሲሉ በሽብር ቡድኑ ላይ የደረሰ ያለውን ወታደራዊ ኪሳራና ጥምር ኃይሉ ያገኘውን ወታደራዊ ድሎች በከፊል ማመን ናቸው ተገልጿል። በዚህ አጋጣሚ መግለጽ የምፈልገው የትግራይ ህዝብና መንግስት ከህዝቦች ጋር ጥሪ የለውም በማለት ከዚህ ቀደም ከአማራ ይልቅ ሱዳን ይቀርበናል በሚል መግለጫቸው የሚታወቁት የሽብር ቡድኑ መሪ የአማራ ይሁን የኤርትራ ህዝብ ያፋር ህዝቦች ጋር ምንም ጸብ የለንም መብታችን ተነጥቀን ነው የተጨፈጨፍን ነው በሚል ሽብር ቡድኑ በአማራና አፋር ክልሎች ሲያደርጋቸው የነበሩ ወረራዎችና ሲፈጽማቸው የነበሩ ግፎችን ወደ ጎን በማድረግ ፋኖ ሆነ ሌላ ታጣቂ ከአማራ ጋር ጉዳይ የለንም በማለት የያዝናቸውንም ቀናል ሲሉ ወታደራዊ ሽንፈታቸውን ተከትሎ ተማጽኗቸውን አቅርበዋል። ከትግራይ አልፎ በአማራና አፋር ክልሎች ወረራ በማድረግ ለሶስተኛ ጊዜ ወረራ መፈጸማቸውን ወደ ጎን በማድረግ ጥቃት ተፈጽሞብን ራሳችንን ለመከላከል የወሰድናቸው እርምጃዎች ነው በማለት የሽብር ቡድኑ ከዚህ ቀደም እንደሚያደርጋቸው ሁሉ እውነታውን ወደ ጎን በማድረግ የሚፈልገውን የተናገረበት ነው ተብሏል። የሽብር ቡድኑ መሪ ቃለ መጠይቅ አስቀድሞ የተቀረጸ ሊሆን እንደሚችል አንዳንዶች ግምታቸውን እየሰጡ ሲሆን የመከላከያ ሰራዊቱ ሰሜን እዝላይ የሽብር ቡድኑ ጥቅምት 24 ቀን 2012 ዓ.ም ከሁለት ዓመት በፊት ጥቃት የሰነዘረበትና ወደ ኤርትራና አማራ ክልል ሚሳኤል እስከ መተኮስ የደረሰበት የአማራ ክልልን አልፎ ጥቃት የከፈተበትን እርምጃዎችን ባለመቀበል የኤርትራ ሰራዊት በትግራይ ያለበትን ሁኔታ የባዕድ ኃይል ጋብዞ ሉዓላዊነት ማለት አሳፋሪ ነው ማለት ድንበር ጠባቂውን ሰራዊት ወቅተው ኤርትራ ላይ ሚሳኤል በመተኮስ የኤርትራ ሰራዊት እንዲገባ ራሳቸው ግብዣ ማድረጋቸውን ዛሬም ለመካድ የሞከሩበት ቃለ መጠይቅ ነው ተብሏል። የትግራይ ህዝብ እያደረገ ያለው ውጊያ ከጸረ ሉዓላዊነት ኃይሎች ጋር ነው በማለት የሽብር ቡድኑ በወታደራዊ እርምጃ ለመክፋት ያለውን ቁርጠኝነትና እየተደረገ ያለውን ወታደራዊ እርምጃ በመመከት አሸናፊ እንሆናለን ሲሉ በዚሁ መግለጫቸው ጠቅሰዋል። መንግስት የሽብር ቡድኑ መሪ በአንድ በኩል ለድርድር እንቀመጣለን በሚል በሌላ በኩል እየሰጡ ያለውን መግለጫዎች ተከትሎ የሰጠው ምላሽ የለም። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዚሁ መግለጫቸው የአማራ ህዝብና የትግራይ ህዝብ የጦርነት አጀንዳ እንደሌላቸውና አማራና ትግራይ የሚዋጉበት ምክንያት እንደሌለ የአማራ ህዝብ ወደ ትግራይ አፈሙዝ የሚያዞርበት ምክንያት የለውም ችግሮች ካሉ በውይይት መፍታት አለብን በሚል ከዚህ ቀደም የሽብር ቡድኑ በተደጋጋሚ ከአማራ ጋር ሂሳብና ወረዳለን ከሚል አልፎ ወረራ በያዛቸው አካባቢዎች ለአማራ ህዝብ ያለውን ጥላቻ በተግባር ጭምር የገለጸበትና የጅምላ ጭፍጨፋ በንጹሃን ላይ ያደረገበት ህጻናትና ሴቶችን የደፈረበት በአማራና በአፋር ከጭፍጨፋና ጥቃት በተጨማሪ ንብረት ያወደሙበትና የዘረፉበትን እርምጃ ወደ ጎን በማድረግ በዚሁ መግለጫቸው ተማጽነዋል። ሰይም ሐራ አፍ ትግራይ ዝሞተሉ ምን ያታይ ምን ታይ ታይ ነው ጋር ህይወት ቦንት ምን ታይ ይፈስስ የህብር ሬዲዮ ታይ መረጃ ምንጭ ነው።
በሰሜን ኢትዮጵያ በሚካሄደው ጦርነት ላይ በሽንፈት ላይ ሽንፈትን እየተከናነበ የሚገኘው አሸባሪ ህወሓትም በደቡብ አፍሪካም ይካሄዳል ተብሎ በሚጠበቀው አፍሪካም ህብረት መራሽ ድርድር ላይ የሚሳተፉ ልዑካኖቹ ከድርድሩ ስፍራ መድረሳቸውን ገለጸ። ያሸባሪው ቡድን የውጭ ግንኙነት ኃላፊ መሆናቸውን የሚናገሩት የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንድያ ገብረህይወት የህወሓት ቡድን ልዑካን ደቡብ አፍሪካን በሰላም ገብቷል ለሰሜን ኢትዮጵያም ችግር ወታደራዊ ዘመቻ መፍቴ አያመጣም በማለትም ህወሓት ድህረ ጦርነቱ መጀመር አንስቶም እስከ ሶስተኛው ዙር የተጓዘበትን የእብሪትና የትምክህት ባህሪ ቀደም ሲልም ለአገር ሽማግሌዎች እንቢተኝነቱን የሚጻረር መልእክትም ፕሮፌሰር ክንድያም አስተላልፈዋል። በአስቸኳይ የተኩስ አቁም ስምምነት ይካሄድ፣ የሰብአዊ እርዳታ አቅርቦትም ያለ ገደብ ይዳረስ፣ የኤርትራ ወታደሮች በአስቸኳይ ይውጡ የሚል ያተለመደና የምዕራባውያን ጆሮ የሚያማልል ጥሪም አቅርበዋል። ክንድያ በዚሁ መልእክታቸው የአድዋ የአቢ አዲ ከተሞችም የትምህርት ማስጫም ኮሌጆችን ጨምሮ በቦምብም ሲመቱ የዓለም አቀፉ ማህበረሰብ ዝምታን መርጧል ሲሉ ተጠቂው የህወሓትም ታጣቂ ቡድን ሳይሆን ሰላማዊ ዜጎች ናቸው የሚል መልእክትም አስተላልፈዋል። በደቡብ አፍሪካም ሊሳተፉ ተጉዟል የተባሉትም የህወሓት ተወካዮች እነማን እንደሆኑ ከየት እንደተወጣጡም በይፋ ባይገለጽም አንዳንድ ወገኖች በበኩላቸው ላለፉት 6 ቀናት ከማህበራዊ ግንኙነት የራቀው አቶ ጌታቸው ረዳ ሌተና ጀነራል ጻድቃን ገብረተንሳይ የተካተቱበት መሆኑን ይናገራሉ። የወታደራዊ ዘመቻውን በበላይነት እየመራ የሚገኘው የኢትዮጵያ ማዕከላዊ መንግስት በአፍሪካ ህብረት አደራዳሪነት በሚካሄደው ድርድር ላይ በአምባሳደር ሬድዋን ሁሴን የሚመራ ልዑካን እንደሚልክ ቢገልጽም የልዑካኑ ስለ ደቡብ አፍሪካ መድረስ ያለ መድረስ እስካሁን ድረስ በይፋ አልገለጸም። መከላከያ ሰራዊቱ የኢትዮጵያን የግዛት አንድነትና ህልውና ለማስጠበቅ እያደረገ ያለው ትግል ወደ ግቡ እየተቃረበ መሆኑን ገለጸ። ሰራዊታችን የኢትዮጵያን ህልውና ለዋላዊነት ብሔራዊ ጥቅምና የግዛት አንድነት ለማስጠበቅ ወደር የለሽ የጀግነት በሚከፍለው መስዋዕትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ ነው ሲል የመከላከያ ሰራዊት ባወጣው መግለጫ ጠቅሷል። መከላከያ ሰራዊት በየአመቱ ጥቅምት 15 ቀን የሚከበረውን የሰራዊት ቀንን ምክንያት በማድረግ የጥንካሬያችን ምንጭ ህዝባችን ነው በሚል ርዕስ ባወጣው መግለጫ ኢትዮጵያ በሰራዊቱ ግንባታ ታሪክ ረጅም ዘመን ያስቆጠረች መሆኗን በመግለጽ ሰራዊቱ እንደ ተቋም ሚኒስቴር መስሪያ ቤቱን ያቋቋመችበትን ጥቅምት 15 ቀን 1900 ዓ.ም መነሻ በማድረግ የሰራዊቱ ቀን በየአመቱ እንዲከበር መወሰኑን በዚሁ መግለጫ አመልክቷል። አሁን ላይ ሀገራችንና ተቋማችን የጀመሩት የሰራዊት ግንባታ አቅጣጫ ለኢትዮጵያ ህዝብ ታላቅነት የሚመጥን በቀጠናው ላለብን ከፍተኛ ኃላፊነት ብቁ የሆነ የህዝብ አመኔታን የተጎናጸፈ ወታደራዊ ዕውቀትና ክህሎት እየጨበጠ በፈጠረው አስተማማኝ ዝግጁነት ጦርነቱን በሩቁ ማስቀረት የሚችል ባለም አቀፍ ሰላም ማስከበር ተገቢውን ሚና የሚጫወት ኃይል የመፍጠር ራያችን ሲሆን ተቋማችን መከላከያም ይህንን ታላቅ አገራዊ ኃላፊነት በብቃት እየተወጣ ይገኛል ብሏል መግለጫው። የዘንድሮ ታሪካዊ በዓል የምናከብረው ህልውናችንን ለማስጠበቅ ተገደን የገባንበት አስከፊ ጦርነት ውስጥ ሆነን ያለው መከላከያ ሰራዊቱ፣ ነገር ግን ሰራዊቱ የኢትዮጵያን ህልውና ለዋላዊነት ብሔራዊ ጥቅምና የግዛት አንድነት ለማስጠበቅ ወደር የለሽ ጀግንነት በሚከፍለው መስዋዕትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ ነው በማለት በድፍኑ በመግለጫው ጠቅሷል። ከደጀን እስከ ግንባር የህዝባችን የማይነጥፍ አጋርነትና ድጋፍ ምክንያቱ ጦርነቱ በአጭር ጊዜ ተቋጭቶ ሰላም፣ ልማት፣ እድገትና ብልጽግናችን እንዲቀጥል ያለውን እጅግ ከፍተኛ መሻት አመልክቷል ሲል በዚሁ መግለጫ ላይ ጠቅሷል። ይህ በእንዲህ እንዳለ መከላከያ ሰራዊቱ በትግራይ እያደረጋቸው ያሉ ወታደራዊ እርምጃዎች ድል ተቀዳጅቶ የአድዋ ከተማ ጭምር መቆጣጠሩን ከተማዋን ከተቆጣጠረ ከቀናት በኋላ ዓለም አቀፍ መገናኛ ብዙሃን ጭምር መዘገብ ጀምረዋል። የፈረንሳዩ ዜና አገልግሎት የአሜሪካው ኤቢሲ ትላንት ባወጣው ዘገባ መንግስት የአድዋን ከተማ በተቆጣጠረበት ወቅት በህወሓት ላይ ከፍተኛ ወታደራዊ ውድቀት እንደደረሰ ጠቅሶ የነበረ ሲሆን፣ በሌላ በኩል አሶሺየትድ ፕሬስ የሰብአዊ ድርጅት ሰራተኞችን ጠቅሶ እንደዘገበው የሽብር ቡድኑ ታጣቂዎች ከፍተኛ ሽንፈት ካጋጠማቸው በኋላ ጥምር ጦሩ ባለፈው ቅዳሜ ጥቅምት 12 ቀን 2015 ዓ.ም አድዋ ከተማን ይዟል ብለዋል። በትግራይ ማዕከላዊ ዞን የምትገኘው አድዋ በጥምር ጦሩ ስር ቁጥጥር ስር መዋሏና በህወሓት ላይ ከፍተኛ ወታደራዊ ሽንፈት መድረሱን ይኸው ዓለም አቀፍ መገናኛ ብዙሃን የዘገበ ሲሆን፣ በሌላ በኩል የመንግስት ኮሚኒኬሽን ጉዳዮች ዛሬ ባወጣው መግለጫ መከላከያ ሰራዊቱ ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል በማለት የከተሞቹን ስም ሳይዘረዝር ባወጣው መግለጫ ላይ ጠቅሷል። መከላከያ ከተሞቹን ሲቆጣጠር በከተሞቹ ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት መጠቀሙን ይኸው የኮሚኒኬሽን መግለጫ ይጠቅሳል። ባለፈው ሳምንት አርብ በአድዋ አቅራቢያ በተወሰደ የአየር ጥቃት በተመረጡ የህወሓት ወታደራዊ ይዞታዎች ላይ ጥቃት የተፈጸመ ቢሆንም የአየር ጥቃቱ ንጹሐን ላይ ያነጣጠረ ነው ማለት የሽብር ቡድኑ አስቀድሞ ሲከስ እንደነበር ይታወሳል። የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በህዝብ ቁጥሩም በቆዳ ስፋቱም ከአውሮፓ ለሚበልጠው ለአፍሪካ ሀገር ልዩ የድጎማ ፕሮግራም እንዲቀይስም አንዲትም የህዝብ እንደራሴ ጠየቁ። ካለፈው 2019 አውሮፓ ቁጥጥር ጀምሮ በአሜሪካው የሚኒሶታ ግዛት የዲሞክራቲክ ፓርቲ የህዝብ እንደራሴ የሆኑትም ትውልደ ሶማሊያዊቷም ኤልሃን ኦማር አፍሪካን በተመለከተ በእንግሊዙ ጋርዲያን ጋዜጣ ላይ ባሰፈሩት አስተያየታቸው 1.3 ቢሊዮን ህዝብ ያለው በቆዳ ስፋቱ የአውሮፓ ሀገርን ከእጥፍ በላይ የሚበልጠው የህዝብ ቁጥሩም በመጪው 2050 አውሮፓ ቁጥጥር በእጥፍ የሚያድገው የዓለም ህዝብም ቁጥሩን 1/4 የሚገኝበት የአፍሪካ ሀገር ትላንትም ዛሬም ትኩረት ተነፍጎታል ሲሉ ሚዛን የጎደለው ያሉትን የዓለም ፍርድን ይኮንናሉ። ኤልሃን አብዱላሂ ኦማርም በበርካታም የአፍሪካ ዲፕሎማቶችን ሲያነጋግሩ ከአሜሪካም ጋር በልማት በጤና በመሰረታዊ አገልግሎት ግንባታ ዙሪያም መወዳጀት እንደሚፈልጉ እንደነገሯቸው ነገር ግን የአሜሪካ አስተዳደር ለአፍሪካ አህጉር ያለው ትኩረት ቻይናና ሩሲያ ከሚያደርጉት ያነሰ መሆኑን የጠቀሱት የህዝብ እንደራሴዋ ኤላን እንደ ፈረንጆቹ አቆጣጠር 1948 ሁለተኛው የዓለም ጦርነት መባቻ ላይ ለምዕራብ አውሮፓ በአስቸኳይ የጥገና ድጎማ ወይም ማርሻል ፕላን በወቅቱ ምንዛሬ 13 ቢሊዮን የአሜሪካን ዶላር በአሁኑ ስሌት 115 ቢሊዮን ዶላር በጀት መበጀቱን አውስተው ዛሬ ላይ የምዕራባውያን አገራት የከባቢ አየር ብክነት ሰለባ የሆነው ከአልሸባብ እስከ ቦኮ ሐራም አሸባሪዎች በስፋት የሚንቀሳቀሱበት የአፍሪካ አህጉር የአሜሪካ አስተዳደር ልዩ ትኩረትም ተነፍጎታል። አሜሪካም በአፍጋኒስታንና በኢራቅም የፈጸመችውን ወታደራዊና ፖለቲካዊ ስህተትን በአፍሪካ አህጉር ላይ መድገም የለባትም። የአፍሪካ አህጉር በአረባት በቻይናና በሩሲያ ቁጥጥር ከመውደቁ በፊትም የአሜሪካ አስተዳደር ሊነቃ ይገባል ሲሉ ኤላን ኦመር ምክረ ሐሳባቸውን ሰንዝረዋል። የክላስተር አደረጃጀትን ተቃውሞ በክልል ለመደራጀት ፍላጎቱን የገለጸው የጉራጌ ዞን ምክር ቤት ዛሬ አስቸኳይ ስብሰባ አድርጎ አስቀድሞ የህዝቡን ጥያቄ በመደገፋቸው በገዢዎች ጫና ውስጥ ነበሩ የተባሉት የዞኑ አስተዳዳሪ ከስልጣናቸው ተነስተዋል። የጉራጌ ዞን ምክር ቤት በህጋዊ መንገድ ባብላጫ ድምጽ በመወሰን የክላስተር አደረጃጀትን ባለመቀበል ራሱን ችሎ በጉራጌነት በክልል ለመደራጀት ያለውን ውሳኔ ለፌዴሬሽን ምክር ቤት አቅርቦ ዛሬም ድረስ ምላሽ የለ ለቢሆንም ዛሬ ጥቅምት 14 ቀን 2015 ዓ.ም ተረት የጉራጌ ዞን ምክር ቤት ባደረገው አስቸኳይ ስብሰባ የዞኑ አስተዳዳሪ አቶ መሐመድ ጀማልን ከስልጣናቸው አንስቶ በመተካቸው አቶ ላጫ ጋሩማን መሾሙ ተገልጿል። በዛሬው አስቸኳይ ስብሰባ አዲሱን አስተዳዳሪ ሹመት ለምክር ቤቱ ያቀረቡት የጉራጌ ዞን የመንግስት ተጠሪና የብልጽግና ጽፈት ቤት ኃላፊ አቶ ክፍሌ ለማ መሆናቸውን አንድ የዞኑ ምክር ቤት አባልን ጠቅሶ ኢትዮጵያን ኢንሳይደር የዘገበ ሲሆን አቶ ማህመድ ጀማል ካላፊነታቸው የተነሱት ባቀረቡት ጥያቄና የዞኑ ወቅታዊ ነባራዊ ሁኔታ ታሳቢ በማድረግ መሆኑን የገዢው ብልጽግና ፓርቲ የዞኑ ተወካይ ገልጸዋል። ተሰናባቹ የጉራጌ ዞን አስተዳዳሪ ወደ ኃላፊነታቸው የመጡት በ2011 ዓ.ም አጋማሽ ሲሆን ዞኑን ለአራት ዓመታት ያስተዳደሩ ሲሆን የጉራጌ ዞን ከክልልነት ጥያቄ ጋር በተያያዘ ካለፈው ሐምሌ ወር ጀምሮ ውጥረት ሰፍኖበት የቆየ ሲሆን በደቡብ ክልል ውስጥ ካሉት ዞኖችና ልዩ ወረዳዎች መካከል በክላስተር የመደራጀት ውሳኔን ሐሳብ ባብላጫ ድምጽ ውድቅ ማድረጉና ይህንኑ ተከትሎ ከፍተኛ ተጽዕኖ ከገዢው ፓርቲ ሲያስተናግድ መቆየቱ ተደጋግሞ ተጠቅሷል። የጉራጌ ዞን ምክር ቤት የደቡብ ክልልን ለሁለት የሚከፍለውን የክላስተር አደረጃጀት ውድቅ ካደረገ ከአንድ ወር በኋላ በዞኑ ቢሮ ኃላፊነት ሲያገለግሉ የቆዩ 6 አመራሮች ለስር ተዳርገው የነበረ ሲሆን እነዚሁ የቢሮ ኃላፊዎች በቁጥጥር ስር ከዋሉ በኋላ በአቶ መሐመድ ፊርማ ከስልጣናቸው መሰናበታቸው የተገለጸ ሲሆን 6 የቢሮ ኃላፊዎች ከአንድ ወር እስር በኋላ ክስ ሳይመሰረትባቸው በህዝቡ ሲቀርቡ የነበሩ ተቃውሞችን ተከትሎ መፈታታቸው ይታወሳል። ዛሬ በተካሄደው የጉራጌ ዞን ምክር ቤት አስቸኳይ ጉባኤ ከኃላፊነታቸው የተነሱት አቶ መሐመድ ጀማል በአካል ተገኝተው ሂደቱን እንዲከታተሉ የተደረገ ሲሆን በአስቸኳይ ጉባኤ ላይ ብቸኛው አስተያየት ሰጪ የነበሩት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ለአዲሱ ተሿሚ ድጋፋቸውን መስጠታቸውን 3 የምክር ቤቱ አባላት እንዳረጋገጡ ይኸው ዘገባ ያመለክታል። የደቡብ ክልል ፕሬዝዳንት አቶ ርስቱ ይርዳው በድጋፍ አስተያየታቸው አዲሱ ተሿሚ አቶ ላጫ ዞኑን በተረጋጋ ሁኔታ ለመምራትና በልማት ወደፊት ለማስኬድ ትክክለኛ ሰው ናቸው ሲሉ ለምክር ቤቱ አባላት ገልጸዋል። ከክልሉ ርዕሰ መስተዳድር አስተያየት በኋላ የጉራጌ ዞን ምክር ቤት አፈ ጉባኤ አርሺያ አህመድ የተለየ አስተያየት የሚያቀርብ እንዳለ ቢጠይቁም የድጋፍም ሆነ የተቃውሞ አስተያየት አለመደመጡን ጉባኤውን የታደሙ የሶስቱ ምክር ቤት አባላት ማስረዳታቸው ተጠቅሷል። አፈ ጉባኤ አርሺያ የዞኑ ምክር ቤት አባላት
ህዋት ሹመቱን እንዲያጸድቁ በጠየቁበት ወቅት 9 ድምጽ ተአቅቦ መዘገቡን የጉራጌ ዞን የኮሙኒኬሽን ጉዳዮች መምሪያ በፌስቡክ ባወጣው መረጃ ያዲሱ አስተዳዳሪ አቶ ላጫ ጋሩ ማሹመት በ9 ድምጽ ተአቅቦ ባብላጫ ድምጽ መጽደቁን ማረጋገጡን ጠቅሷል። አቶ ላጫ የጉራጌ ዞን እንዲያስተዳድሩ ከመሾማቸው በፊት የደቡብ ክልል የግብርናና ምርምር ኢንስቲትዩት ዋና ዳይሬክተር በመሆን ያገለገሉ የነበረ ሲሆን የጉራጌ ዞን ቻሃ ወረዳን ወክለው የዞኑ ምክር ቤት አባል የሆኑት አቶ ላጫ ከዚህ ቀደም የደቡብ ክልል ትራንስፖርት ቢሮን በኃላፊነት መምራታቸውም ተጠቅሷል። የጉራጌ ዞን ወደፊት በአቋም ይጸናል ወይስ በአዲሱ አስተዳዳሪ አማካኝነት ደግሞ ውሳኔውን እንዲከለስና የገዢው ብልጽግና ፓርቲን አማራጭ እንዲቀበል ይደረጋል ወደፊት የሚታይ መሆኑ የተጠቀሰ ነው። የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። የሉና ጦርነት በማለትም ለሶስተኛ ዙር ወረራም በአማራና የአፋር ክልል መሬት ላይ ለማካሄድ ተንቀሳቅሶ የነበረው ህዋት በታሪካዊቷ የትግራይ ከተማ አድዋ ውስጥ ብርቱ ሽንፈት እንደገጠመው ተገለጸ። የአድዋ ከተማ በኢትዮጵያ መከላከያ ሰራዊት መውደቋም የህዋትን የቁልቁልት መንገድን ያፋጥነዋል ተባለ። የአሜሪካው የዜና አገልግሎት ኤፒ የእርዳታ ሰራተኛን ዋቢ አድርጎ እንደዘገበው የፌደራል መንግስቱና የህዋት ተወካዮች ደቡብ አፍሪካ ውስጥ ለሰላም ድርድር ሲሰናዱ የኢትዮጵያና የኤርትራ ኃይሎች የህዋትም ታጣቂ ቡድን ላይ ከፍተኛ ወታደራዊ ኪሳራ በማድረስ ቅዳሜ ዕለት ታሪካዊቷ አድዋ ከተማን በቁጥጥራቸው ስር አድርገዋታል ብሏል። ማነቱን መግለጽ ያልፈለገም የእርዳታ ሰራተኛ አርብ ዕለት በአድዋ ከተማ ላይ የአየር ጥቃት መድረሱን ቁጥራቸውም ያልተገደወቀ ሰላማዊ ሰዎች ላይ ጉዳት መድረሱን ኤፒ አውስቷል። እንደ ኤፒ ዘገባ ህዋትም ታሪካዊቷን የአድዋ ከተማን አጣ ማለት ሰሞኑን ቁልፍ ቦታዎችን በማጣት በሽንፈት አዘግት ውስጥ ለሚገኙት የህዋት አመራሮች ታላቅ ኪሳራ ነው ብሎታል። በተለያዩ ግዚያት የህዋት ታጣቂዎች አይሸነፉም እንኳን ሰው መሬቱም ጠላትን ይዋጋል የሚል ትርክትን ሲያስተጋቡ የነበሩ ምራባያን የቡርኑ ተከፋይ አቀንቃኞችና ሚዲያዎችም ሰሞኑን ህዋት ከባድ ሽንፈት እየገጠመው ነው፣ የትጥቅና የስንቅም እጥረትም ተዳርጎበታል፣ በተቃራኒው ጣምራ ኃይሉ ጉልበቱ እየፈረጠመ ነው የሚል መሪር ኡነታን ለማሰራጨት መገደዳቸው ተስተውሏል። ያዷ ከተማን ከአሸባሪ ህዋት ታጣቂዎችም ንጻ በማውጣት ዘመቻ ላይ የኤርትራ ወታደሮች ተሳትፈዋል ስለሚለው የአሶሴትድ ፕሬስ ዘገባ እስከ አሁን ድረስም ከመመለከታቸው የኢትዮጵያና የኤርትራ ባለስልጣናት አሊያም ከገለልተኛ ወገኖች ማረጋጋት አልተቻለም። በትግራይ ወታደራዊ ጫና መብርታትን ተከትሎ የሽብር ቡድኑ ታጣቂዎች ህዝብ ውስጥ እየተቀላቀሉ መሆኑ ታውቋል። ህዋት በድርድር መሳተፉ በድርጅቱ ላይ ተስፋ የቆረጡ ደጋፊዎቹ ጭምር ተስፋ ማግኘታቸው ተገልጿል። በትግራይ መከላከያ ሰራዊቱን ጨምሮ ጥምር ኃይሉ የሚያደርጋቸው ወታደራዊ እንቅስቃሴዎች መብርታታቸውን ተከትሎ ከአንዳንድ ግንባሮች የሸሹ የሽብር ቡድኑ ታጣቂዎች ህዝብ ውስጥ እየገቡና አለቆቻቸው የሚያደርጉላቸውን ጥሪ ወደ ጎን ማድረጋቸው የተገለጸ ሲሆን በየአካባቢው ባሉ የህዋት ጠርናፊዎች አማካኝነት ከተለያዩ ግንባሮች ሸሽተው የመጡና ህዝብ ውስጥ የተቀላቀሉ ታጣቂዎች ወደ ማሰልጠኛ ተቋምና ሌሎች ግንባሮች እንዲሄዱ ተከታታይ ጥሪ እየቀረበላቸው መሆኑን ከትግራይ የሚወጡ ወታደራዊ መረጃዎች ይገልጻሉ። መከላከያን ጨምሮ በጥምር ጦሩ ቁጥጥር ስር ያሉ የትግራይ ከተሞች ውስጥ የሚታየው ሁኔታ ከጊዜ ወደ ጊዜ መረጋጋት ሲሆን፣ በህዝብ ውስጥም ከዚህ ቀደም በመከላከያ ላይ በግልጽ ሲተላለፉ የነበሩ ህዋት ከጀርባ ይገፋቸው የነበሩ የጥላቻ እንቅስቃሴዎች በግልጽ እንዳልታዩና ህዝቡ በህዋት ተሰላችቶና ተስፋ ቆርጦ እንደነበር በተለይም ድርድር ይጀመራል መባሉን ተከትሎ የህዝቡ ተስፋ ማንሰራራቱን ከቀረው ኢትዮጵያዊ ጋር ለመገናኘትና የተጠፋፉ ቤተሰቦችን ለማግኘት ያላቸውን ፍላጎት በግልጽ መታዘብ እንደሚቻል ታውቋል። አንዳንዶች ድርድሩ በአስቸኳይ እንደሚጠናቀቅና ሰላም እንደሚሰፍን ጭምር ተስፋ እንዳላቸው ህዋት መሰላቸታቸውን በግልጽ የሚያሳዩ መረጃዎች እንዳሉ ታውቋል። ህዋት እየደረሰበት ያለው ወታደራዊ ጥቃትን በተመለከተ አስቀድሞ ሲሰጣቸው የነበሩ መግለጫዎች ተቃራኒ መሆንና በተጨባጭ መከላከያ ወደ ትግራይ ክልል ህዋትን አሸንፎ እየገባ መሄድ ምክንያት በማድረግ ህዋት በበላይነት ትግራይን ባስተዳደረበት ወቅት የደረሰባቸውን መከራ ማብቂያ አድርገው እንደሚቆጥሩ ለትግራይ ብልጽግና ፓርቲ የቀረቡ መረጃዎች ጭምር አስቀድሞ ሲገልጹ ነበር። ዛሬ በደቡብ አፍሪካ ተጀምሯል የተባለውን ድርድር ተከትሎ ሌላው ቀርቶ በውጭ ሀገር የሚገኙ የሽብር ቡድኑ ደጋፊዎች ሳይቀር ድርድሩ ላይ ተስፋ መጣላቸውን በተለያዩ መንገዶች ድርድሩን መሰረት አድርጎ የሚወጡ መረጃዎች ይገልጻሉ። ዛሬ ደቡብ አፍሪካ ላይ የተካሄደ ያለውን ድርድር በተመለከተ ዋና አደራዳሪ የተባለው የአፍሪካ ህብረትም ሆነ በአፍሪካ ህብረት ስር የተቋቋሙት አደራዳሪ ኮሚቴ አባላት ስለ ድርድሩ የሰጡት መግለጫ የለም። ህዋት በደቡብ አፍሪካው ፕሪቶሪያ በሚካሄደው ድርድር ላይ 9 ተሳታፊዎችን እንደሚልክ
የሽብር ቡድኑ የውጭ ግንኙነት ኃላፊ የተባለው የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት በትዊተር ገጹ የገለጸ ሲሆን ህዋት ለአፍሪካ ህብረት ሊቀመንበር ሙሳ ፋቂ ከጥቂት ቀናት በፊት በላከው ደብዳቤ ሰባት ዋና ተደራዳሪዎች የሽብር ቡድኑ ቃል አቀባይ ጌታቸው ረዳና የቀድሞ ኤታማጆር ሹም ጻድቃን ገብረ ተንሳይን ጨምሮ መወከላቸውን የነሱን ጠባቂዎቻቸውን ጭምር ስም በመዘርዘር አሳውቆ ነበር። የመንግስት ኮሙኒኬሽን ዛሬ ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን በገለጸበት ወቅት መንግስት በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግርም የሚሳተፍ መሆኑን ገልጾ በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ ልዑካን ቡድን ወደ ደቡብ አፍሪካ ማቅናቱንም በዚሁ መግለጫ አስታውቆ ነበር። ለመንግስት የቀረቡ ምንጮች ከመንግስት 3 ተደራዳሪዎች የተላኩ ቢሆንም ህዋት 9 ተደራዳሪዎችን ከናጃቢዎቻቸው ወደ ደቡብ አፍሪካ ፕሪቶሪያ መላኩም እየተጠቀሰ ነው። የሂብር ሬዲዮ ከተማረጃ ምንጭ ነው። የሰው ሰራሽና የተፈጥሮ አደጋዎች የተፈራረቁባት ኢትዮጵያም ወደ 25 ሚሊዮን የሚጠጉ ልጆቿም ለከፍተኛ ችግር መዳረጋቸውን ዓለም አቀፍ ጥናት ገለጸ። በተባበሩት መንግስታትም የህዝቦችን ተኮር የድጋፍ ተቋም በእንግሊዘኛው መጻረ ቃል UNFPA ባወጣው ሪፖርት በርስ በርስ ጦርነት፣ የተፈጥሮ አየር መዛባት፣ ድርቅ፣ የኮቪድ-19 ወረርሽኝ ባስከተለው ቀውስ ከ25 ሚሊዮን በላይ ኢትዮጵያውያን ለአስቸኳይ የሰብአዊ እርዳታ ተመጽዋችነት ተዳርገዋል። ከ4.2 ሚሊዮን በላይ ኢትዮጵያውያን በገዛ አገራቸው ተሳዳጅ ወይም ተፈናቃይ ሆነዋል። ይህ አሃዝም ኢትዮጵያን በአለማችን ላይ በተፈናቃዮች ብዛት ከፍተኛ አካባቢ አድርጓታል ብሏል። በሰሜን ኢትዮጵያም የዛሬ 2 ዓመትም በህዋትም ተንኳሽነት የተቀሰቀሰው ጦርነትም እስከ አማራና አፋር ክልል ተዛምቶ ከ2 ሚሊዮን በላይ ዜጎችን አፈናቅሎ በሺዎች የተቆጠሩ ዜጎችን ወደ ጎረቤት ሱዳን እንዲሰደዱ ማድረጉን ጥናቱም አውስቷል። በሶማሊያም በኦሮሚያና በደቡብ ኢትዮጵያ ብሔር ብሔረሰቦች ክልሎች የተከሰተው ድርቅን እንደዚሁ በትንሹ ከ7 ሚሊዮን በላይ ሰላማዊ ዜጎችን ለምግብ እጥረት መዳረጉን የዓለም አቀፉ ጥናትን ቡድን ጠቅሶ በዚህ ሁሉ መከራ ውስጥ ሴቶችና ልጃገረዶች ዋነኛ ተጠቂ መሆናቸውን በጥናቱ ላይም ጠቅሶታል። ህዋት በአላማጣ በጅምላ ከመጨፍጨፍ አልፎ አማርኛ ትናገሩ በሚል ከፍተኛ በደል ይፈጽም እንደነበር ተገለጸ። የጅምላ መቃብርም ተገኝቷል። አሸባሪውና ወራሪው ህዋት ኃይል በራያ አላማጣ ንጹሃንን በግፍ እየገደለ የቀበረበት የጅምላ መቃብር የተገኘ ሲሆን ከጥቃቱ የተረፉ ነዋሪዎች ከፍተኛ በደል ይደርስባቸው እንደነበር፣ ሌላው ቀርቶ አማርኛ መናገር እንደ ወንጀል ተቆጥሮ ጥቃት ያስተናግዱ እንደነበር ገልጸዋል። የጅምላ መቃብሩ በኤክስካቫተር የተቆፈረና በርካታ ንጹሃን በጅምላ የተቀበሩበት እንደሆነ የአካባቢ ማኞች ለመገናኛ ብዙሃን ተናግረዋል። የአላማጣ ከተማ ነዋሪ የሆነው ወጣት ፈንታ ትኩዬ የሽብር ቡድኑ ጥቃት የፈጸመባቸውን በጅምላ መቅበሩን የዘመቻ ስራ አለ በሚል የጉልበት ሰራተኞችን ጭምር ወስደው መቃብር እንደሚያስቆፍራቸውና ሚስጥር እንዳይወጣ በሚል ደግሞ በኤክስካቫተር እንደሚቀበሩ ተናግረዋል። ንጹሃንም በጅምላ ገድለው ቀብሩንም ራሳቸው በመረጡት ሰው ብቻ እንደሚያስፈጽሙና ምንም አይነት መረጃ እንዳይወጣ እንደሚጠነቀቁ ይሄው ወጣት ገልጿል። ባለፉት 1 አመታት ከአራት ወራት በራያ አላማጣና በራያ ቆቦ አካባቢ በመነታቸው ምክንያት ንጹሃን አማራዎች በግፍ እየተገደሉ በጅምላ እንደሚቀበሩና አማርኛ ቋንቋ ለምን ተናገራችሁ በሚል በደል ይደርስባቸው እንደነበር ከጥቃቱ የተረፉ ምስክርነታቸውን ሰጥተዋል። መከላከያ ሰራዊቱን ጨምሮ የጥምር ኃይሉ አካባቢውን እስኪቆጣጠር ድረስ ይደርስባቸው የነበሩ ግፎች በማሳ ያለ ሰብል ብቻ ሳይሆን አመርተው እቤት ያስገቡትንም አንድ ሳያስቀሩ በዘረፋ ይወስዱባቸው እንደነበር ራብ እና ችግር በማጋለጥ ከፍተኛ ሰባይ ጥቃት ይፈጸምባቸው እንደነበር ገልጸዋል። የሽብር ቡድኑ በራያ ግንባር ሽንፈት እየደረሰበት ሲመጣ የአላማጣ ነዋሪዎች ሳይቀር ግንባር ተሰልፈው ውጊያ እንዲያደርጉ ያስገድድ እንደነበር ከጥቃቱ የተረፉ ገልጸዋል። በአካባቢው ምንም አይነት መቃብር ስፍራ እንደሌለ ይህንንም ሚስጥር አድርገው ቢቆዩም እነሱ ሽንፈት ደርሶባቸው አካባቢውን ከለቀቁ በኋላ የተለያዩ የጅምላ መቃብሮች መገኘታቸው ይፋ ሆኗል። ግስ በራያ አላማጣ በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ስለመፈጸሙ ያልገለጸ ሲሆን የአማራ ማህበር በአሜሪካ አስቀድሞ በአዳርቃይና በራያ ቆቦ የተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃትና ጭፍጨፋ መፈጸሙን በማስረጃ አስደግፎ ማጋለጡ ይታወሳል። የትግራይ ወታደር በቃ ለምን አማርኛ ትናገራላችሁ እያሉ በደል እየደረሰብን ነበር። የመቱና አማርኛ የምናገረው የመቱን ትግርኛ የማይናገረው ትግራይ አማርኛ ምንድን ነው እዚህ ያለ አይጠራልን ነገሩ እያሉ በቃ እያሰቃዩ ነበር። ለምን አማርኛ ታወጋላችሁ እያሉ አሁን ግን ኢትዮጵያ ሰራዊት ስለመጣልና ግን ሰላሙን አሁን እያገኘን ያለ ነው። በጣም ደስ ብሎናል። አሁን እናንተ መምጣታችሁ ሽብር ቡድን ምን ዝሮ ዝሮ የብሬ ዶክተር መረጃ ምንጭ ነው።
በኢትዮጵያ የፖለቲካ ጥላቻ የወለደው ግጭት በጦርነቱ በግልጽ የታየ እርምጃ መሆኑና ጦርነቱ በአማራ ክልል በርካታ ሰዎች ላይ የስነ ልቦና ችግር ማድረሱን የሃይማኖት አባቶች ይህንኑ ማጽናናት እንደሚገባቸው ተገልጿል። በኢትዮጵያ የጥላቻ ፖለቲካ ከጊዜ ወደ ጊዜ ጦርነቱን ማስተካከው በታዩ ችግሮች በግልጽ መመልከቱና በጦርነቱ ላይ የደረሰው ጥፋት በተለይም በአማራ ክልል በርካታ ሰዎች ጦርነቱን ተከትሎ ለስነ ልቦና ችግር መዳረጋቸውና ይህንኑ የቤተክርስቲያን አባቶች ባለባቸው ኃላፊነት ማጽናናት እንዳለባቸው በሰሜን አሜሪካ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ካሊፎርኒያና አላስካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በባህር ዳር በተካሄደ ስነ ስርዓት ላይ ገለጹ። ይህንኑ የጦርነቱን ተጎጂዎች የስነ ልቦና ሁኔታ መልሶ ማገገም የሚቻልበትና በጦርነቱ የደረሱ ጥፋቶችን የሚዘረዝር ጥናት ይፋ በተደረገ በት መድረክ ላይ ተገኝተው የነበሩት ብፁዕ አቡነ በርናባስ ለዲደብሊው በሰጡት መግለጫ ዋናው ትልቅ ነገር የኛ ስራ ህዝብን አጽናኑ ነው፣ በተለይ ደግሞ እንዲህ አይነት ጉዳት የደረሰበት ህዝብ ማጽናናት የኛ ኃላፊነት ነው ሲሉ ገልጸዋል። ዋናው ትልቁ ነገር የኛ ስራ ህዝብን አጽናኑ ቃሉ የሚለን ህዝብን አጽናኑ፣ በተለይ ደግሞ እንዲህ አይነት ጉዳት የደረሰበት ህዝብ ማጽናናት የኛ ኃላፊነት ነው። ገበሬው ነጋዴው ሰርቶ መኖር የሚፈልግ ህዝብ ነው። በትንሹ እግዚአብሔርን አመስግኖ መኖር የሚፈልግ ህዝብ ነው። ተፋቅሮ የሚኖር ህዝብ ነው። ይህን ሁሉ ያመጣብን የፖለቲካ ወለድ ጥላቻ ለጥፋቱ አስተዋጽኦ ማድረጉን ገልጸዋል። ማጽናናት ብቻ ሳይሆን እንዲህ ችግር እንዲደርስበት ያደረገው ነገርስ ምንድን? ያ ጥላቻ ከየት ናት? አንዱ መቼም ከፖለቲካ ከንጉሱ ጀምሮ እንደምናየው ከፖለቲካ ነው የሚመጣ እንጂ የኢትዮጵያ ህዝብ ገበሬው ነጋዴው ሰርቶ መኖር የሚፈልግ ህዝብ በትንሹ እግዚአብሔርን አመስግኖ የሚኖር ህዝብ ተፋቅሮ የሚኖር ህዝብ ይህን ሁሉ ያመጣብን የፖለቲካው ችግር እና እኛ ከፖለቲካውን በላይ ሆነን ነው መገኘት ያለብን። የእኛ ችግር በደካማ ጎናችን እየገባ እኛንም ፖለቲካው ያታለን። እግዚአብሔር የለም የሚለው ፍልስፍና በመጣ ጊዜ እንኳን እኛ እስከ መታለን ደርሰን ነበር። አሁን ደግሞ ይሄ የጎሳ የቋንቋ የብሔር ፖለቲካ ሲመጣ ደግሞ እኛንም ያታለን ጀመር እና ወንጌል ወይም አባትነት ከዚህ ሁሉ በላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ የተለያዩ አካባቢዎች በተፈጠሩ ግጭቶችና በጦርነት በስነ ልቦና የተጎዱ ሰዎችን ማጽናናት እንደሚገባ የገለጸች ሲሆን በዚሁ መድረክ ላይ የተገኙት ብፁዕ አቡነ በርናባስም ይህንኑ ተልእኮ ማሳካት እንደሚገባ በዚሁ ቃለ መጠይቅ ገልጸዋል። ከጦርነት ነጻ የወጡ አካባቢዎች ነዋሪዎችም በነዋሪዎች ላይ የተፈጸሙ አስነዋሪ ተግባራት በአንዳንድ ነዋሪዎች ላይ ከፍተኛ የስነ ልቦና ስብራት መፍጠሩ የተገለጸ ሲሆን ባለፉት 2 ዓመታት በአማራ ክልል የሚገኙ ዩኒቨርሲቲ ምሁራንና በተባባሪ አካላት ተጠንቶ ባለፈው ግንቦት ወር ይፋ የሆነ ጥናት እንዳመለከተውም የሽብር ቡድኑ በከፈተው ወረራ በአማራ ክልል ብቻ 270 ሺህ በላይ ሰዎች ለከፍተኛ ድብርት የተጋለጡ ሲሆን ከ230 ሺህ በላይ የሚሆኑ ሰዎች ደግሞ ለተስፋ ቢስነት መዳረጋቸውን፣ ይህም ትልቅ የስነ ልቦና ችግር መሆኑ በጊዜው ተጠቅሶ ነበር። በአማራ ክልል ሰሜን ወሎ ዞን ቆቦና ዋግምራ ብሔረሰብ አስተዳደር የሚገኙ አንዳንድ ነዋሪዎችም ብዙዎቹ የስነ ልቦና ችግር እንዳለባቸው መግለጻቸውን ይኸው ዘገባ አመልክቷል። ፖለቲካ እንደሚያልፍ ህዝባችን ማስረዳት ለምሳሌ ንጉሱ ፖለቲካ አልፏል፣ ሲያልፍ አይተናል። የደርግ ፖለቲካ ሲያልፍ አይተናል። የኢህአዴግም ምንም አሁን መንፈሱ እንዳለም ቢሆን ሲያልፍ አይተናል። የነሱ ሲያልፍ አይተናል። ይሄም ያልፋል፣ የነገውም ያልፋል። በእኛ ያለ ኃላፊነት ህዝባችንን በሚያልፈው ነገር የማያልፈውን የእግዚአብሔር መንፈስ እንዳያጡ፣ ፍቅርን፣ ህብረትን፣ አንድነትን ያህል ከእግዚአብሔር የተገኘ ጸጋ እንዳያጡ፣ በቀላሉ ትዳራችን እንዳያቆጡ፣ በቀላሉ በቋንቋ በብሔር ብዙ የተነሳ እርስ በርሳቸው እንዳይጨቃቀሙ ነው እንጂ ጠንክረን ማስተማር ያለ። ለምሳሌ አሁን የምናያቸው ብዙ ነገሮች አሁን በዚህ በሰሜኑ የተደረገው ጭካኔ የአማራና የትግራይ ህዝብ እንዳይገናኙ፣ ያን የሚያደርገው የፖለቲካ እንዳይገናኙ፣ ሁለተኛ ታርቆ እንኳን እንዳይኖር። አሁን ለምሳሌ በኦሮሚያ የሚሰማው አሁን ኦሮሞ እና አማራው እንዳይገናኝ ተቆራርጠው እንዲቀሩ እርስ በርሳቸው ከተለያዩ ትንንሽ ሀገር ትሆናለች ኢትዮጵያ፣ ደካማ ኢትዮጵያ ትፈጠራለች። ከዚያ በኋላ እንግዲህ ደካማ ኢትዮጵያን ማየት ለሚፈልጉ ሰርጋቸው ነው ማለት ነው። ያ እንዳይሆን ነው መንቃት ያለብን። ው ሲያልፍ የብሬ ዶክተር መረጃ ምንጭ ነው።
የኢትዮጵያ አየር መንገድ ከእስራኤል ባለሙያዎች ጋር በመተባበር የመንገደኞች መጓጓዣ አውሮፕላንን ሙሉ በሙሉ ወደ እቃመጫኛ አውሮፕላን በመለወጥም ትኩረትም ሳበ። አቪዬሽን ኒውስ ከሎንዶን እንግሊዝ እንደዘገበው የኢትዮጵያ አየር መንገድ ለመጀመሪያ ጊዜ ቦይንግ 767 የመንገደኞች አውሮፕላንን ወደ እቃ ማጓጓዣነት በመለወጥ በአፍሪካ የአቪዬሽን ታሪክ ውስጥም ፈርቀዳጅ ሆኗል ብሏል። ከእስራኤሉም ኤሮስፔስ ጋር በመተባበር በአዲስ አበባ ውስጥ እንደ ፈረንጆቹ አቆጣጠር ከ2004 ጀምሮ ውጥን የተያዘለት እድሜ ጠገብ የመንገደኞች ማጓጓዣ ቦይንግ 767 ህዝባር 300 ኢአር ወደ እቃ ማጓጓዣነት ካርጎ አውሮፕላንነት በመለወጥ እንዲበር በማድረግ በአፍሪካ የአቪዬሽን ታሪክ ውስጥ ፈርቀዳጅነት እንዲቀዳጅ አድርጎታል ብሏል። የአየር መንገዱ ዋና ስራ አስኪያጅ አቶ መስፍን ጣሰው በሰጡት አስተያየት ከእስራኤሉ ኤሮ ስፔስ ጋር በመተባበር ቦይንግ 767 የመንገደኞች አውሮፕላንን ወደ እቃ ማጓጓዣ አውሮፕላን በመለወጥ በአፍሪካ የአቪዬሽን ታሪክ የመጀመሪያዎቹ በመሆናችን በጣም ደስተኞች ነን። በአቪዬሽን ኢንዱስትሪው ከመነጠቁት ከእስራኤል አጋሮቻችን ጋር በቴክኖሎጂና የእውቀት ሽግግር የምናደርገው የጥገናና መሰል ተግባራት ትልቅ ምርታ አለው ብለዋል። በአፍሪካ አህጉር ውስጥ በአውሮፕላን ጥገና ማዕከሉም ትልቁ የሚባለው የአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያም ካሉትም 3 ቦይንግ 767 አውሮፕላኖችም አንደኛው ሙሉ በሙሉ ከመንገደኛ ማጓጓዣነት ወደ ካርጎ እቃ ማጓጓዣነት የለወጠው ሲሆን ሁለተኛውም በከፊል ወደ ማጠናቀቁም ደረጃ ላይ መሆኑን በአሁን ወቅትም የኢትዮጵያ አየር መንገድ የካርጎና የሎጂስቲክ አገልግሎቱ በዓለም ላይ ከ130 በላይ ዓለም አቀፍ መዳረሻዎች 67 የካርጎ አገልግሎትም እንደሚሰጥ መረጃዎችም ይጠቁማሉ። ሩሲያ ከዩክሬን ጋር በገባችበት ጦርነት በሰላም ለመፍታት ጀርመንና ፈረንሳይ ፍላጎት እንዳላሳዩና ቱርክን እንደምታደንቅ ገለጸች። ዩክሬን ኔቶ ልትቀላቀል ነው በሚል ወረራ የፈጸመችው ሩሲያ ፈረንሳይና ጀርመን በዩክሬን ግጭት ላይ በሽምግልና ለመሳተፍ ፍላጎት አላሳዩም ስትል ወቀሰች ሲሆን በተቃራኒው የቱርክ ፕሬዝዳንት ራይስ ጣይብ ኤርጋርዶን ለማሸማገል ያደረጉትን ጥረት እንደምታደንቅ አስታውቃለች። ዛሬ የሩሲያው ቤተ መንግስት ክሬምሊን ይፋ ባደረገው መግለጫ ፈረንሳይና ጀርመን በዩክሬን ግጭት ላይ በሽምግልና ለመሳተፍ ፍላጎት የላቸውም ያለ ሲሆን የቱርክ ፕሬዝዳንትን ረሲብ ጣይብ ኤርጋርዶን ጉዳዩ በሰላም እንዲፈታና በዩክሬንና ሩሲያ መካከል ንግግር እንዲጀመር ያቀረቡትን ሐሳብም በበጎ አንስቷል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት አንካራ ከፓሪስና ከበርሊን የተለየ አቋም ይዛለች እናም የሽምግልና ጥረቱን ለመቀጠል ዝግጁ ናት በማለት መግለጻቸውን የፈረንሳይ ዜና አገልግሎት ዘግቧል። የፈረንሳይ ፕሬዝዳንት ኢማኑኤልና የጀርመን ቻንስለር ኦላፍ ሾልዝ የሩሲያን አቋም ለማዳመጥ ወይም በሽምግልና ጥረቶች ላይ ለመሳተፍ ምንም ፍላጎት አላሳዩም ሲሉ ቃል አቀባዩ ወቀሱ ሲሆን ሩሲያ ይህን ብትልም በተለይ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዩክሬን ጉዳይ ፈረንሳይ የአስተራቂ ሚና እንደሚኖራት እርግጠኛ ነኝ ሲሉ ከዚህ ቀደም መናገራቸው ይታወሳል። ማክሮን ከሩሲያው ፕሬዝዳንት ቭላድሚር ፑቲን ጋር መወያየታቸው የሚታወቅ ሲሆን ጉዟቸው ውጥረቱን ከማርገብ ይልቅ ጥረቶችን የሚጎዳ ነው የሚል ትችት ሲቀርብባቸው እንደነበር ይታወቃል። ትላንት የሩሲያ መከላከያ ሚኒስቴር ሰርጌይ ሾይጉ የአሜሪካ፣ የፈረንሳይ፣ የቱርክና የእንግሊዝ አቻዎቻቸውን በስልክ ማናገራቸው የተጠቀሰ ሲሆን ሾይጉ ከሶስቱም ሀገራት ሩሲያ መከላከያ ሚኒስቴር ከሶስቱም ሀገራት ጋር በነበራቸው የስልክ ቆይታ ዩክሬን ቆሻሻ ቦምብ ወይም ኒውክሌር ከተጠቀመች ሊቀሰቀሱ ስለሚችሉ መዘዞች ያላቸውን ስጋት ማስረዳታቸውም ተጠቅሷል። ዩክሬን ቆሻሻ ቦምብ ወይም ደርቲ ቦምብ ልትጠቀም ትችላለች የሚለው ነገር በዩክሬን ላይ የተሰነዘረ የሐሰት ውንጀላ ነው በማለት ከዋሽንግተን ጋር በጋራ መግለጫ አውጥታለች። በተያያዘ ዜና ከሩሲያ ጎን ቆማለች በሚል ምዕራባውያን ወቀሳ የሚያቀርቡባት ቻይና የአገሪቱ ገዢ ፓርቲ ጉባኤውን ካጠናቀቀ በኋላ ፕሬዚዳንቱ ካቢኔያቸውን ታማኝ በሚሏቸው ሰዎች ማዋቀራቸው ተገልጿል። ለሶስተኛ ጊዜ የስልጣን ዘመን ናቸውን ያሸነፉት የቻይናው ፕሬዝዳንት ጂ አዲሱ ካቢኔያቸው ታማኞች በሚሏቸው ሰዎች የተዋቀረ ሲሆን የቻይና ኮሚኒስት ፓርቲ ሀገሪቱን ለሚቀጥሉት 5 ዓመታት የሚመሩት 7 አባላት ያሉት የፖለት ቢሮ ቋሚ ኮሚቴ በመሪው ጂ ቺንፒንግ ይፋ ተደርጓል። 7 ሰዎች ያሉት ቋሚ ኮሚቴ የቻይና ከፍተኛ የአስተዳደር አካል ሲሆን ከቀድሞ ኮሚቴ የተመለሱት ዣኦ ሌጂና ዋንግ ሁኒንግ እና አዲስ የተሾሙት ካይቺ ዲንግ ሽዌንግ እና ሊዢና ሲሆኑ ሊኪያንግ ለቋሚ ኮሚቴ አዲስ መሆናቸው ተገልጿል። 7ቱ የቋሚ ኮሚቴ አባላት ለፕሬዝዳንቱ ታማኝ መሆናቸውም እየተገለጸ ነው። ቻይና ታይዋንን አስታኮ ከአሜሪካ ጋር ዲፕሎማሲ ፍጥጫ ውስጥ ገብታ የነበረ ሲሆን ሩሲያም በዩክሬን ላይ የፈጸመችውን ወረራ ተከትሎ አሜሪካን ጨምሮ ከምዕራባውያን ጋር የገባችበት ፍጥጫ በርካታ ሺህ ማዕቀቦች እንዲጣልባት ምክንያት መሆኑ ይታወሳል። ይህ ብሬዶክታ መረጃ ምንጭ ነው።
በኢትዮጵያ ያለውን አሸባሪውን ህዋት አትደግፉ በሚል ወቀሳ የሚቀርብባቸው አሜሪካና እንግሊዝ በናይጄሪያ ሽብር ጥቃት ሊፈጸም እንደሚችል ማስጠንቀቂያ ወጡ። በኢትዮጵያ ፓርላማ በአሸባሪነት የተፈረጀው ህዋት በጦርነት ስም የሚያደርሳቸውን ጥፋቶችና ሰባዊ በጦርነት የሚያደርሳቸውን ጥፋቶችና የመብት ጥሰቶች የንጹሃን ጭፍጨፋዎችን ወደ ጎን በማድረግ ድጋፍ ይሰጣሉ በሚል ወቀሳ የሚቀርብባቸው አሜሪካና እንግሊዝ ሁለት በናይጄሪያ ፌደራል ዋና ከተማ አቡጃ በተለይም በመንግስት ህንጻዎች ያምልኮ ቦታዎችና ትምህርት ቤቶችና ሌሎችም ኢላማዎች ላይ ያነጣጠረ የሽብር ጥቃት ሊፈጸም እንደሚችል አስጠንቅቀዋል። ናይጄሪያ በዋናኛነት በሰሜን ምስራቅ እስላማዊ አማጽያን እየተወጋች ቢሆንም አማጽያኑ የሚያደርሱት ጥቃት ከጊዜ ወደ ጊዜ ስጋት እየጫረ የመጣ ሲሆን በተለይም ባለፈው ሐምሌ ወር እስላማዊ አማጽያኑ በአቡጃ በሚገኝ እስር ቤት ላይ ለተፈጸመውና 440 የሚጠጉ እስረኞች እንዲያመልጡ ምክንያት ለሆነው ጥቃት ኃላፊነት መውሰዱን ናይጄሪያ ትልቅ አደጋ እንደተጋረጠባት አመላካች መሆኑ ሲገለጽ ቆይቷል። በናይጄሪያ ዋና ከተማ አቡጃ የሽብር ጥቃት ሊደርስ እንደሚችል አሜሪካና እንግሊዝ በትላንትናው ዕለት ያስጠነቀቁ ሲሆን በናይጄሪያ የሚገኘው የአሜሪካ ኤምባሲ በናይጄሪያ በተለይም አቡጃ ውስጥ የሽብር ጥቃት ከፍተኛ ስጋት መሆኑን ገልጿል። እንግሊዝ መንግስት በበኩሉ በናይጄሪያ የሚገኙ ዜጎቹ በአቡጃ እየደረሰ ያለውን የሽብር ጥቃት ስጋት ነቅተው እንዲጠብቁ ማስጠንቀቂያ ማውጣቱን ሮይተርስ ዘግቧል። ጥቃቱ ምዕራባውያን ላይ ያተኮረ እንዲሁም ቱሪስቶች የሚጎበኟቸውን ቦታዎችን ሊጎዳ ይችላል ሲል የእንግሊዝ መንግስት በአወጣው በዚሁ መግለጫ ጠቅሷል። አሜሪካና እንግሊዝ የሽብር ጥቃት ሊፈጸም እንደሚችል ቢያስጠነቅቁም በናይጄሪያ ውጭ ጉዳይ ሚኒስቴር በኩል እስካሁን በይፋ የተሰጠ መግለጫ የለም። በመላው ናይጄሪያ የተስፋፋው የጸጥታ ችግር ጉዳይ በመጪው የካቲት ወር በሚደረገው ምርጫ ለሚሳተፉ የሀገሪቱ ዜጎች ሙሐመድ ቡሃሪን ለሚተካው አዲስ ፕሬዝዳንት ችግሩን ለመፍታት ባደራነት የሚሰጡት አንገብጋቢ የቤት ስራ እንደሚሆን ከወዲሁ እየተገለጸ ይገኛል። ይህ በእንዲህ እንዳለ ኢትዮጵያን በአገር ውስጥና በውጪ ሰሞኑን ባደረጓቸው የተቃውሞ ሰልፎች ላይ የአሜሪካ ወቅቱ አስተዳደርን ጨምሮ ምዕራባውያን በኢትዮጵያ ላይ አላስፈላጊ ጫና እንዳያደርጉ በተለይም ለአሸባሪውና ወራሪ የህወሓት ኃይል የሚሰጡትን ያልተቆጠበ ድጋፍ እንዲያቋርጡ ጥያቄ ያቀረቡ ሲሆን በለንደን በተደረገ ሰልፍ ላይም በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት የእንግሊዝ መንግስትን ጨምሮ ምዕራባውያን በዝምታ ማየታቸውን በመውቀስ በአሸባሪው ኦነግና ህወሓት አማካኝነት የሚፈጸሙ ጥቃቶችን ትኩረት ሰጥተው እንዲከታተሉና አማራ ላይ ያነጣጠሩ የዘር ጭፍጨፋዎች እንዲቆሙ ጥሪ ማቅረባቸው ይታወሳል። በተያያዘ ዜና ሰሞኑን ሰፊ መነጋገሪያ የነበረው የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንስ ወደ ስልጣን ተመልሰው ለመምጣት ይወዳደራሉ የሚለው ሀሳባቸውን የህንድ ዝርያ ላላቸውና የመጀመሪያ የእንግሊዝ ጠቅላይ ሚኒስትር ይሆናሉ ለተባሉት ሪሺ ሱናክ የብሪታንያ ጠቅላይ ሚኒስትር እንዲሆኑ ከውድድሩ መውጣታቸው ተገልጿል። የ42 ዓመቱ የቀድሞ የፋይናንስ ሚኒስትር ሪሺ ሱናክ የብሪታንያ ጠቅላይ ሚኒስትር መሆናቸው የተረጋገጠ ሲሆን ለስድስት ሳምንታት የብሪታንያ ጠቅላይ ሚኒስትር የነበሩት ሊዝ ትሩስ ስልጣናቸውን እንደሚለቁ መናገራቸውን ተከትሎ ከአራት በላይ የብሪታንያ ፖለቲከኞች ጠቅላይ ሚኒስትር ለመሆን ወደ ውድድር ገብተው ነበር። አሁን ላይ ከሪሺ ሱናክ ውጪ ሁሉም እጩዎች ራሳቸውን ከውድድሩ ማግለላቸውም ተገልጿል። የሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ በላስ ቬጋስ። የአማራ ማህበር በኔቫዳ ከሰሜን አሜሪካ አማራ ፌዴሬሽን ፋና ጋር በመተባበር በመጪው ማክሰኞ ኦክቶበር 25 ቀን 2022 ዓ.ም ተብረት ከቀኑ 4 ሰዓት ጀምሮ በሰርቢያን የመሰብሰቢያ አዳራሽ በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ ጠርተዋል። በዚህ ስብሰባ ላይ የአማራ ማህበር በአሜሪካ ሊቀመንበር ቴድሮስ ትርፌና በኢትዮጵያ የዘር ማጥፋት እንዳይፈጸም ለመከላከል ድምጹን የሚያሰማ የጄኖሳይድ ኢንቨንሽን ኢን ኢትዮጵያ ፕሬዝዳንት ዶክተር ሰናይት ደረጀ ይገኛሉ። እዚሁ መድረክ ላይ ታዋቂው አርቲስት ማሪ ደገፋው በለቱ የሚገኝ ሲሆን በአማራ ህዝብ ላይ በህወሓትና በኦሮሞ ኃይሎች እየተፈጸመ ያለው የዘር ማጥፋት ለማስቆምና የወንጀሉ ፈጻሚዎች ለህግ የሚቀርቡበትን ሁኔታ በተመለከተ የሚመከርበት የጥፋት ድርጊቶቹን ተከትሎ የተፈናቀሉትን ጨምሮ ለማቋቋም የተደረጉ ጥረቶችና የተከፈሉ መስዋዕትነቶች የሚወሱበት ብአዴንና ገዢው ብልጽግና ፓርቲ በጋራ እየፈጸሙት ያለው በፋኖ በአማራ አንቂዎችና ጋዜጠኞች ላይ እየተወሰዱ ያሉ ህገወጥ እርምጃዎችና እስሮች፣ የጦርነቱ መቋጫና የምዕራባውያን ጫና ያስከተለው ውስብስብ ፈተናና በአጠቃላይ አማራ ህዝብ ወቅታዊና መጻኢ ሁኔታ በተመለከተ በጥልቅ ይመከራል። የአማራ ህዝብ ከዚህ የከፋ ዘመን ለማሻገር በሚችልበት መፍትሄ ላይ የጋራና የጋራ አስተዋጽኦአችንን ለማበርከት ኑ በጋራ እንምከር ሲሉ የአማራ ማህበር በኔቫዳና የአማራ ፌዴሬሽን በሰሜን አሜሪካ ፋና በጋራ ጥሪ ያቀርባሉ። አድራሻ 1950 ጆንስ ብሉበርድ ሰርቢያን የመሰብሰቢያ አዳራሽ። ኑ በጋራ እንምከር።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሂብ ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሂብ ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂብ ሬዲዮ ቤተሰብን ተቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የሂብ ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።